ሰላም ለእናንተ ይሁን ወዳጆቼ፣ ሰላማችሁ ይብዛ። አንድ ማስተላለፍ የፈለግኩት ነገር ምንድን ነው? ሕይወታችንን ስለ ራሳችን ስንል ራሳችንን እንምራ። ራሳችን እንምራት። ሌላ ተጨማሪ ሰው፣ ሶስተኛ ሰው የእኛን ህይወት አይምራ። እኛው ራሳችን እንምራ። ይሄ ማለት ገለባውን ከስንዴ እንለይ፣ መራራውን ከጣፋጭ እንለይ። በራሳችን ሌላ ሰው አይደለም ይለይልን፣ ራሳችን። አሁን እኔ እየተገነዘብኩት ያለሁት በሆኑ በተወሰኑ ጭንቅላቶች ወጀብ እንፈጥራለን። ልክ እንደ ባህር ከአንድ ቦታ አንዴ ሲነሳ ይቀበለዋል። ቅ የተነሳበትን ምክንያት እዚህ ጋር ያለው ምን እንደሆነ በማንኛውም ሁኔታ ወጀብ ከመሆን ራሳችንን ለማውጣት መጣር አለብን። ሰው የሚባለው ራሱን አውቆ መኖር ሲችል፣ ከስሜቱ ነፃ ሆኖ ምክንያታዊ ሲሆን ነው፣ ሪዝናዊ። ሪዝን ሲባል ደግሞ ከሁለቱም ሁኔታ ውስጥ የታየ ማለት ነው። በአንድ በኩል የታየ ብቻ ሳይሆን በሁለት በኩል በመጥፎም በጥሩ፣ ባስደሳችሁም ባሳዘን፣ በኔጌቲቭም በፖዚቲቭ አንድ ነገር አይተን መዝነን ከዛ በኋላ ይሄ እንደዚህ ነው በራሳችን አስተሳሰብ፣ በሌላ አስተሳሰብ ሌላው ሌላ ነው ሊል ይችላል። እኛ የምናስበው ስለ ራሳችን አስተሳሰብ ነው እንጂ ሌላው የሚያስበውን አይደለም። ሌላው የሚያስበው ሀሳብ ትክክል መስሎ ከታየን ልንቀበል እንችላለን። ግን መዝነን አይተን እርግጠኛ ሆነን አውቀን ሲሆን እውቀት ነው። በስሜት ተነድተን ጓደኛዬ ያለው ስለማምነው እሱ የሚለው ነገር ትክክል ነው ብለን እንኳን እኔ ደግሞ ፕሮፌሰር ወይ አሲስታንስ ፕሮፌሰር የሆኑ ሰዎች ብለዋል አይደል እንዴ ቲ እንደዛ እውቀት ያላቸው ሰዎች ካሉ ብለን የሚገርማችሁ የሰው ልጅ የዓለምን እውቀት ጥግ ድረስ ቢያቅም አንዳንዴ በጣም ከማታስቡት ሰው በጣም ስማርት የሆነ አይዲያ አለ። ስማርት የሆነ አይዲያ አለ። በነገራችን ላይ ዓለምን እንድትቀየር ያደረጉት የትምህርት ጣሪያቸው እዛ የደረሰ አይደለም። በኢኖቬሽኑም ቢሆን ማይክሮሶፍትን መውሰድ ይቻላል። ቢል ጌት ድሮፕ አውት ተማሪ ነው። መብራትን ቶማስ ኤልቫ ኤዲሰን ቆርቆሮ ትቀጠቅጣለ ተብሎ ከትምህርት ቤት የተባረረ ነው። እኛ እናንተ አትረቡም አትጠቅሙም የምንላቸው ሰዎች ዓለምን ይቀይ እኛ በእውቀት ቀመራቸው እዚህ ደረጃ ስለደረሱ ፐርሰናሊ አስተሳሰባቸው ስማርት ነው ብለን የሚሉት ሁሉ ትክክል ነው ብለን ከዛ ሰው የምንቀበል ከሆነ ችግር ነው። ሴሌክቲቭ መሆን አለብን መራጮች። የሚጠቅም ነገር አለ አንድ ሰው ላይ፣ የማይጠቅም ነገር አለ። በምንኛውም ፖዚሽን ይኑር የሚጠቅመንን ብቻ ነው ሳክ ማድረግ ያለብን መውሰድ። የማይጠቅመንን አይጠቅመን ምንም አይነት ደረጃ ይኑረው መረዳት ያለብን እኛ ማሰብ ማወቅ ያለብን ይስታል። ስለዚህ ይሄን ብንረዳ መልካም ነው ለማለት በተቻለን መጠን ለማስተዋል የተገዛን ነው መልእክቴ። ሰላማችሁ ይብዛ።